ተበቃል መከረም ማለት ማለት ነው ነይ ጥሩኛ አላልኩ ከከበድኳችሁ መውጣት ይችላል ያንቺ ዘሎ መግባት ሲገርመኝ ጭራሽኛ በወንድማችን ቤት መኖራችን ከብዶሽ ብታሶጭና ማርሽ ሞቼ ነው ቆሚ ሞት መሸከም ከብደናል ስለ እግዚአብሔር ወስነፈጥረ አምና ምድሚያን በጠይቃት ያው 29 ዘንድሮን በጠይቃት 29 አትጠራጥር የሚቀጥለው አመትን በጠይቃት ያው 29 ነው የምትልህ እንዴ ሴቶቻችን እኮ ድሚያቸው ነው ይውል 29 ላይ በይተው ህክምና ዋው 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 ያባትሽ ሙ ያለ ቱርሺ ነው እንደዛ ነው ዋው እንዴት ደስ የሚል ነገር ነው እኔ ምን አባባ ደህና ናቸው የለም ሂዩን ባንኮክ ባንኮክ ሁላችሁም ልታከብሯት ይገባል ሁላችሁ ቅድም አንቺ ስትጨቃጨቃ ተሰማሻል ለምን አትያት ልትከፍሉኝ ማትችሉ ለመከራ ለችግር የገበርኩት ለጋን ምን ማትከፍኛችሁ እናንተን ለማሳደግ ብዬ የራሴ ልጅነት እቺ ትምህርቴን አቋርጭ እና ደረስክልኝ ታግዘኛለህ ስን ደግሞ የጎረቤት ልጅ አስፈግዘኝ ዘጠፍተ አንተ ፍለጋ አገር ለአገር ስንከራተ አደራ በል እንዳልሆን በአንተ መከራዬን ሳይሆን ወጣትነቴን የጨረስኩት በፍቅሩ አድቄ እንኳን እናንተን እንዳረሳ ብዬ ልጅ እንኳ ሳይኖረኝ ልጆቼ እናንተ ናችሁ ብዬ ለግም ይወዲት እንደዚህ ቤት እኮ በሰላም እየተረዳዳን ብንኖር እኔ ምንም ቅር አይለኝም ምን አይነት መረዳዳት እኔ አንቺን ሆድ ከመሙላትና ልጅሽን ቤቢሲት ከማድረግ ውጪ ወንድሞቼ ላንቺ አሽከር ከመሆን በላይ እዚህ በለጠ ምን አይነት መረዳዳት ንገሪኝ ምን አይነት መረዳዳት ለምንድን ነው እኔ ሁሉ ጊዜ የምናገረው ነገር አንቺ የምታጣመሚው ምን ብለሽ ተራቻት እንዳለ